هومان بابيلوما فيروس بقبرسكا غنينيونات كزي ميتلال لف فيروس سيهون لمهازن بر كانسر مكسات وانن يوم كنياتنو كستناستين بمتو يميهونو يمهازن بر كانسر كزي فيروسكا بتهازة اندم يمتا يالم تينا درجوت مرجع سيال شغرونم لمكلاكل هلوم سيسوج 15 عمت سايمولاتشو كتباتون انديو سلوسيل درجوتو يمكرال بايتوبيام بتلانت النولي تتجمرو يمهازن بر كانسر كتبات زمتشا لقد اسر قنات اندميكو يتينا منيستر استوقال 13ኛው የአፍሪካ ክትባት ሳምንት በሆነው በዚህ ወቅት የሚሰጠው የማህፀን በር ካንሰር ክትባት ከ1.2 ሚሊዮን በላይ ለጃገረዶችን ተደራሽ ለማድረግ መታቀዱን በጤና ሚኒስቴር የእናቶች ህፃናትና አፍላ ወጣቶች ጤና አገልግሎት መሪ ስራ አስፈጻሚ የሆኑት ዶክተር መሰረት ዘላለም ገልጸዋል። ዘመቻው ውስጥ ትኩረት የምናደርግበት ለ14 አመት ለሞላቸው ለጃገረዶች የምንሰጠው የማህፀን ጫፍ ካንሰር የመከላከያ ክትባት ይሆናል እንደሚታወቀው በየአመቱ ከ7500 በላይ የሚሆኑ ሴቶች ወይ ምህቶቻችን በዚህ ችግር ተጠቂዎች ናቸው እስከ 5000 የሚሆኑ ደግሞ ህይወታቸው አልፋል ከ9 እስከ 14 አመት ብለን ነው እንደ ሀገር በፕሮግራም ውስጥ ያሰብነው የክትባት ጥረት ስላለ ነው እስካሁን ድረስ በየአመቱ ለ14 አመት ለሞላቸው ምንሰጠው ስለዚህ በየአመቱ እስከ 1.2 ሚሊዮን የሚሆኑ ልጃገረዶች 14 አመት ይሞላቸዋል ብለን እናስባለን። በኦሮሚያ ሲዳማ ጋምቤላ እንዲሁም በኒሻንጉል ጉሙዝ ክልል ክትባቱን መስጠት የተጀመረ ሲሆን በቀጣይ ቀናት ደግሞ በሁሉም ክልሎች ተደራሽ ማድረግ ስራው እንደሚጀመር በመግለጫው ተገልጿል። በዘንድሮ የማህፀን በር ካንሰር ክትባቱን የሚወስዱት ከዚህ ቀደም ያልወሰዱ ልጃገረዶች እንደሆኑ ኃላፊው አንስተዋል። በዚህ መርሃ ግብር ውስጥ እንግዲህ ተደራሽ የሚደረጉት የ14 አመት ልጃገረዶች አንደኛ በ2015 ዓመተ ምህረት 14 አመት የሞላቸው ልጃገረዶች የመጀመሪያውን ክትባት የሚወስዱ ይሆናል። በ2014 ዓመተ ምህረት የመጀመሪያ ዶዝ ወይም ደግሞ ክትባት ወስደው ሁለተኛውን የሚጠባበቁ ደግሞ ልጃገረዶች ሁለተኛውን የሚወስዱ ይሆናል ማለት ነው። በተጨማሪም በእናቶች ህፃናትና አፍላ ወጣቶች ላይ ትኩረት በማድረግ ከክትባት ዘመቻው ጋር በተቀናጀ የተለያዩ ስራዎች እንደሚሰሩ ዶክተር መሰረት ያነሳሉ። ቤት ለቤት በሚደረግ ጉብኝት ለሚገኙና እድሜያቸው ከ5 አመት በታች ለሆኑ ህፃናት የምግብ እጥረት ልኬታ ወይም ልየታ የሚከናወን ይሆናል። ሁለተኛው የሚሰራው ቤት ለቤት በሚደረገው ጉብኝት ወቅት የሚገኙ የታመሙ ጨቅላ ህፃናትና ህፃናት የመለየት ስራ ያፍላ ወጣቶች ጤና ይሆናል። በተለይ የማህፀን በር ካንሰር ክትባት በሚሰጥበት ጊዜ ለነዚህ ታላሚ ልጃገረዶች ወይም ተከታቢዎች በዚህ እድሜ ክልል ውስጥ የሚያስፈልጋቸውን ምክር የጤና ምክር አገልግሎት የሚሰጥ ይሆናል። አራተኛውና ተቀናሽቶ የሚሰራው ስራ የፊስቱላ ተጋላጭ ሆኑ እህቶቻችን እና እናቶቻችን የምንለይ ይሆናል። ላለፉት 4 አመታት በተደረጉ የማህፀን በር ካንሰር ክትባት ዘመቻዎች ከ5 ሚሊዮን በላይ ለሚሆኑ ልጃገረዶች ክትባቱ ተደራሽ መሆን መቻሉን ዶክተር መሰረት ጠቅሰዋል። ካሁን የደረስንበት እስከ 95 በመቶ የሚሆኑ ታላሚዎችን መድረስ ይችላል። እስካሁን ድረስ ያለን መረጃ እስካሁን በሰጠነው መርሃ ግብር 4.8 ሚሊዮን ልጃገረዶችን ቢያንስ አንድ የማህፀን ጫፍ ካንሰር መከላከያ ክትባት ወስደዋል። 3.2 ሚሊዮን የሚሆኑት ደግሞ ሙሉ በሙሉ ክትባት እንዳገኙ ያሳያል። ከትምርት የቶች አሉት ደግሞ በአቅራቢያው ባለ በውሎ ገብም ይሁን ባለው የጤና ተቋም አገልግሎት እንዲያገኙ ከሌሎች አጋር አካላት ጋር በትኩረት እየሰራን ውጤታማ ሆነናል በያስባሉ። በአገራችን ኢትዮጵያ ተከስቶ በነበረው ጦርነት እንዲሁም በኮቪድ-19 ወረርሽኝ ምክንያት ባጋጠመው የጤና አገልግሎት መስተጓጎል ሳቢያ ከ1.1 ሚሊዮን በላይ ዜጎች ክትባት እንዳላገኙ የዓለም ጤና ድርጅት መረጃ ያሳያል።